ሰላም ሰላም፣ የዚህ ሲክሬት ትሬኒንግ ሴንተር ቤተሰቦች እንዴት ናችሁ? ኤልያስ ነኝ። ያው ዛሬ እንግዲህ የኢንትራንስ ጥያቄዎችን ማየት እንጀምራለን ማለት ነው። ዛሬ እንግዲህ ከ2008 እስከ 2013 የወጡ የዩኒት ዋን ኢንትራንስ ጥያቄዎችን ነው የምናየው። በጣም ቀላል ቀላል ናቸው። ማለት እንግዲህ ከዚህ የተለየ ጥያቄ አላገኘንም። ምናልባት ያለፍ ነው ካለ ደግሞ አይታችሁ ትልኩልናላችሁ ማለት ነው። ግን በዚህ መሀል እንግዲህ ያለፍ ነው ያለ አይመስለኝም። እኔ ያው ካለ ትልኩልናላችሁ። እነዚህን ጥያቄዎች እናያለን። በጣም ተረጋግታችሁ ነው መስራት የሚኖርባችሁ። ፈተና ላይ ስትገቡ በጣም ቀላል ነው። ምንም የሚከብድ ነገር የለውም። ካነበባችሁት የተለየ ነገር አይመጣም። ትንሽ ትሪኪ ሊሆን ይችላል፣ እንዲያውም ለመሸወድ ሊሞክር ይችላል። ከዛ ውጭ አዲስ ነገር አላየሁበትም። እንግዲህ እስቲ አንዳንድ ጥያቄዎችን እናያለን ማለት ነው። የመጀመሪያው የምናየው 2012 ላይ የወጣ ጥያቄ ነው። which one of the following is correct ነው የሚለው። which one of the following is correct ነው የሚለው። a temperature is a measure of the average molecular kinetic energy of a gas. ልክ ይመስላል አይደል? ልክ ይመስላል ይሄኛው። internal energy of a system is independent of its mass. internal energy independent of its mass and the number of molecules in the system. heat is energy that can be transferred from one object to another object at equal temperature. Temperature is a measure of the amount of energy that flows from hot to colder region. Temperature, the amount of energy that flows from hot to colder region. Hotter region to ወደ ኮልደር ሪጅን ሙቭ የሚያደርግ አማውንት ኦፍ ኢነርጂ ነው ቴምፕሬቸር እያለን ነው። አይደለም ይሄ ሂት ነው፣ ኢነርጂው ሂት ነው አደለ? ስለዚህ ይሄ ኤክስ ነው። እዚህ ጋር ደግሞ ሂት ኢነርጂ ከአንድ ኦብጀክት ወደ ሌላ ኦብጀክት ይሸጋገራል፣ ግን ኢኳል ቴምፕሬቸር ካላቸው አይሸጋገርም። ኦልሬዲ ኢኳል ቴምፕሬቸር ከሆነ ፕሮብለም ላይ ናቸው ማለት ነው። ኢንተርናል ኢነርጂ ኦፍ ሲስተም ደግሞ ኢንዲፐንደንት ነው ያለው። አይደለም፣ ይሄም ስህተት ነው። ስለዚህ መልሱ የትኛው ይሆናል ማለት ነው? ኤ ይሆናል ማለት ነው። መልሱ ኤ ይሆናል ማለት ነው። ወደ ቀጣይ ጥያቄ እንሄድ። ሁለተኛ ኤ ቱ ቦዲስ ዛት አር ሰፓሬትሊ ኢን ተርማል ኢኩሊብሪየም ዊዝ ሰርድ ባዲ ማስት ቢ ኢን ተርማል ኢኩሊብሪየም ዊዝ ኢች አዘር ዚስ ስቴትመንት ኢዝ ስቴትመንት ኦፍ ዋት ነው የሚለው። ይሄ 2008 ላይ የወጣ ጥያቄ ነው። 2008 ላይ የወጣ ጥያቄ ነው። ሁለት ቦዲዎች እዚህ ጋር ያለ ይሄና እዚህ ጋር ያለ ይሄ ከዚህ ጋር ይሄም ከዚህ ጋር ይሄም ከዚህ ጋር አተርማል ኢኩሊብሪየም ከሆኑ እነዚህ ራሳቸውም ተርማል ኢኩሊብሪየም ላይ ናቸው ማለት ነው ነው የሚለው ህጉ። ይሄ ህግ የማህግ ነው ነው አንደኛው ፈርስት ሎ ኦፍ ቴርሞዳይናሚክስ ነው ወይ? ፈርስት ሎ ኦፍ ቴርሞዳይናሚክስ የሚያወራው ስለ ኮንዘርቬሽን ኦፍ ኢነርጂ ነው፣ ስለ ኢንተርናል ኢነርጂ፣ ስለ ሂት ኢነርጂ፣ ስለ ወርክ ነው እንጂ የሚያወራው ስለ እንደዚህ አይነት ነገር አይደለም የሚያወራው። ዘ ዜሮስ ሎ ኦፍ ቴርሞዳይናሚክስ ይሄ ነው መልሶ አይደለ? ዜሮስ ሎ ኦፍ ቴርሞዳይናሚክስ ነው። ሰከንድ ሎ ኦፍ ቴርሞዳይናሚክስ ስለ ኢንትሮፒ ብቻ ነው የሚያወራው። ሰርድ ሎ ኦፍ ቴርሞዳይናሚክስ ደግሞ ኢንትሮፒ ኤንድ ኢንተርናል ኢነርጂን አያይዞ የሚነግረን ነው ማለት ነው። ሶ መልሱ ምንድን ነው ማለት ነው? መልሶ ቢ ነው ማለት ነው። መልሶ ቢ ነው ማለት ነው። ሶስተኛ ኤሳምፕል ሚክስቸር ኦፍ ጋዝ ኮንቴይንስ 72% ኦፍ ሃይድሮጅን ኤንድ 28% ኦፍ ሂሊየም ዋት ኢዝ ፓርሻል ፕሬዥር ኦፍ ሂሊየም አት አን አትሞስፌሪክ ፕሬዥር ኦፍ 76 ሴንቲሜትር ኦፍ ሜርኩሪ። ጥያቄው ምንድን ነው የሚለን? ያው መጀመሪያ ዳልተንስ ሎ ኦፍ ፓርሻል ፕሬዥርን ያው አይተናል። ዩኒት ዋን ላይ ምንድን ነው አንድ ቮሊዩም ውስጥ ሁለት ጋዞች አብረው ቢከተቱ የሚያሳድሩት ፕሬዠር በየተናጠል እያንዳንዳቸውን ብንከታቸው የሚያሳድሩት ፕሬዠር ድምር ነው ነው የሚለን። ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት መሰላችሁ? ፒ ቶታል ሁልጊዜም ለምሳሌ አንድ እዚህ ጋር የሆነ ማቴሪያል ውስጥ እነዚህ ሁለቱን ሃይድሮጅኑንም ሂሊየምንም ብናስገባቸው እዚህ ውስጥ የሚያሳድሩት እዚህ ላይ የሚያሳድሩት ፕሬዠር ወደዚህ የሚገፉበት ግፊት በተናጠል ሃይድሮጅንን ብቻ ብናስገባውና ሂሊየምን ደግሞ ለብቻው ብናስገባው አስወጥተን ሃይድሮጅንን ለብቻው ብናስገባው የእያንዳንዳቸው ግፊት ድምር ነው። አንድ ላይ ስናስገባቸው ደግሞ የሚኖረው ማለት ነው የምናየው
እያንዳንዳቸው የሚያሳድሩትን ግፊት ድምር ነው ነው የሚለው ሶ ከዚህ ላይ ምናቀው ፎርሙላ አለ ኦሬዲ ዩኒት 1 ላይ የምናቀው ምንድነው ለምሳሌ አንደኛው ጋዝ ያለውን ፕሬሸር ማወቅ ከፈለግን የሙሉ ሲባዛዋት n1 over n1 plus n2 ብለን ድራይቨር ያደረግነው ፎርሙላ አለ ይሄ ዩኒት 1 ላይ አለ ይላችሁ ማየት ትችላላችሁ ትወራለ ሶ ይሄ ምንድነው የሚለው አሁን ሁለቱ ጋዞች ሚክስ ተደርገው እዚህ ሲገቡ የሚኖራቸው ፕሬሸር ምን ያህል ነው 76 ሴንቲሜትር ኦፍ ሜርኩሪ ነው ምን ማለት ነው 76 ሴንቲሜትር ኦፍ ሜርኩሪ 76 ሴንቲሜትር የሚረዝም ቲዩብ ውስጥ ሜርኩሪን ብናስገባ የሚያሳድረው ግፊት አለ ወደታች አ ሜርኩሪው ያን ያህል ነው እነሱ ነው የሚገፉት ማለት ነው ይሄ እነዚህ ሲቀላቀሉ ያላቸው ፕሬሸር ሶ ይሄን ፕሬሸር ደግሞ አሁን ደግሞ የጠየቅነው ማንን ነው ሂሊየምስ የሂሊየሙ የብቻው ማለትም እንደዚህ 72% ሃይድሮጅን 28% ሂሊየም ነው ስለዚህ የ28% የሂሊየም ፕሬሸሩ ምን ያህል ነው በዚህ ፎርሙላ ነው እናቀው ብያቸዋለሁ ስለዚህ ፒ ቶታሉ ምን ያህል ነው 76 ሴንቲሜትር ኦፍ ሜርኩሪ ጋር እኩል ነው ተብለናል ስለዚህ ምን እናደርጋለን ማለት ነው 76 ታይምስ ዋት 76 ታይምስ ይሄኛው 28% ስለዚህ ከፈለግን እንደ ፐርሰንቱ መውሰድ እንችላለን ካልፈለግን ደግሞ በመቶ አካፍለን ኤኑ 0.28 ነው ማለት ነው ኦቨር ዋት 0.28 ፕላስ 0.72 አንድ ነው አይደል ስለዚህ ኦቨር 1 ማለት ይሄ ስንት ይመጣል ይሄ ስንት ይመጣል 21.28 ይመጣል ማለት ነው ይሄ ደግሞ ያለው ምርጫው ላይ ምን ላይ ነው ኤ ላይ ነው ማለት ነው ስለዚህ መልሱ ኤ ይሆናል ማለት ነው እንደዚህ አይነት ቀላል ጥያቄዎች ናቸው ከባዶች አይደሉም ራሳችሁን አረጋግታችሁ መስራት ብቻ ነው ከእናንተ የሚጠበቀው ማለት ነው ወደ ቀጣዩ እንላለን አራተኛ if a thermodynamic system undergoes a process in which its internal energy increased by 400 joule internal energy ምንድነው አለ በ400 joule ጨምሯል አለ so change in u is equals to 400 joule while doing 200 joule of work on its surrounding ስለዚህ change in w ስንት ነው 200 ነው ነገር ግን የሰራው ማን ነው ሲስተሙ ነው ስለዚህ ማይነስ ነው ማለት ነው ማይነስ ነው ማለት ነው then what is the energy absorbed in or extracted from it in the form of heat ነው የሚለው 2010 ላይ የወጣ ጥያቄ ነው ምንድነው ሲስተሙ 400 ጁል በ400 ጁል ኤነርጂ ጨምሯል ሲስተሙ ነገር ግን ይሄን ያህል ቢጨምርም በራሱ ደግሞ 200 ጁል ወርክ ሰርቷል ወይም ኤክስፓንድ አድርጓል ማለት ነው so change in q ወይም ደግሞ heat energy absorb የተደረገው ምን ያህል ነው ነው ወይም ደግሞ ለቆም ከሆነ የለቀቀው ምን ያህል ነው extract ያደረገው ምን ያህል ነው ይቀርታ extract ያደረገው ወይም የሰበሰበው energy ምን ያህል ነው as heat የሰበሰበው energy ማለት ነው እሱ ነው ጥያቄው ምናቀው ደግሞ ፎርሙላ ምን አለኛ internal energy ማለት change in q plus what change in w ነው ስለዚህ change in ማለት ምን ያህል ነው 400 is equals to change in q plus change in w change in w ደግሞ ምንድነው change in work work done minus ነው minus 200 joule ምክንያቱም work on its surrounding ስለሚል ማለት ነው ስለዚህ change in q ማለት change in q ማለት እቺ ወደዛ ስትሄድ ይሄ ወደ ሲሄድ ፖዚቲቭ ይሆናል አይደል ስለዚህ 400 ሲደመር 2 አምስተኛም ያው ተመሳሳይ ጥያቄ ነው ያው ከ2010 3 ላይ የመጣ ጥያቄ ነው ይሄኛው ደግሞ እንዳትረሱት ስለሚያገዛችሁ ብቻ ነው አከታተዬ በተከታታይ ኮሎቲ 10 ያኛው ይሄኛው ኮሎቲ 13 ግን ተመሳሳይ ጥያቄዎች ያገናኘው እንዳትረሱት በሚል ነው ለማስታወስ ይረዳል ብዬ ነው if 25 joule is taken away by heat from a system ምንድነው ይሄ by heat ነው change in what q 25 joule 25 joule from ከሲስተሙ ምን ሆኗል ሉስ ተደርጓል ማለት ነው 25 ጁል ሉስ ተደርጓል እና ደግሞ ሲስተሙ ዳዝ ሲስተሙ ነው ይሄን ወርክ የሰራው the system does 20 joule of work አሁን ምንድነው ሲስተሙ 20 joule of work ሰርቷል ስለዚህ ይሄም ኔጌቲቭ ነው ይሄም ኔጌቲቭ ነው ምክንያቱም ሁለቱም ይሄኛው ቴክን አዌይ ነው የሚለው ይሄኛው ደግሞ ሲስተም ዳዝ ነው ሲስተሙ ነው የሰራው ስለዚህ ሁለቱም ኔጌቲቭ ናቸው ስለዚህ ቼንጅ ኢን ዩ ደግሞ ምንድነው ቼንጅ ኢን q ፕላስ 1 ቼንጅ ኢን w ነው ሶ -25
minus 20 ማለት ነው it is minus 45 joule ማለት ነው ይሄ ደግሞ የሚገኘው የት ነው c ላይ ነው ማለት ነው ስለዚህ መልሱ c ይሆናል ማለት ነው መልሱ c ይሆናል ማለት ነው እሺ ስድስተኛ a heat engine operating between 100 degrees celsius and 700 degrees celsius has efficiency equal to theoretical efficiency ምን ማለት ነው አንድ heat engine አለ ያ heat engine የሚሰራው ከ100 degrees celsius እስከ 700 degrees celsius ምን ሲቀበል ነው heat ሲቀበል ነው ማለት ነው ማን ነው temperature በእነዚህ temperatureዎች ውስጥ ነው የሚሰራው ከ100 degrees celsius እስከ 700 degrees celsius ባለው temperature range ውስጥ ነው የሚሰራው እና ደግሞ efficiency ምን ያህል ነው 40% of what the maximum theoretical efficiency ከሙሉ efficiency 40% ብቻ ነው የሚሰራው ምን ማለት ነው ስለዚህ efficiency solution efficiency 40% of what maximum efficiency ነው የሚሰራው ማለት ነው የማክሲመሙን 40% ነው የሚሰራው ማለት ነው እኛ ደግሞ ምን እናቃለን ማክሲመም ኤፊሺየንሲ ማለት ምን ማለት እንደሆነ እናቃለን 1 minus temperature of coolant to the temperature which enter the cartridge h input temperature ማለት እዚህ ጋር temperature of coolant ማለት ዌስቱ ማለት ነው ዌስቱ ምን ማለት ነው እዚህ ጋር ወደ ሲስተም የሚገባ ሂት አለ እዚህ ጋር ደግሞ የሚሰራው ስራ ለምሳሌ ለት ሳይ እዚህ ጋር የገባው ሂት እዚህ ጋር ያለን የሆነን ሞተር ማሽከርከር ሊሆን ይችላል ስራው ሙሉ በሙሉ ማሽከርከር ሲገባው ግን ይሄን በማሽከርከር ከማሽከርከር ውጪ እዚህ ጋር የሆነ ማቀዝቀዣ ይኖራል ይሄ ማቀዝቀዣ ለምንድነው የሚቀመጠው ሚባክን ስላለ እዚህ ውስጥ በሙቀት መልክ ከዚህ ይወጣል እሱን ለማቀዝቀዝ ነው ይሄ ማሽን እንዳይገል ማለት ነው ይሄ የሚገለው በምን ምክንያት ነው ይሄን ሙሉ በሙሉ ስለማይጠቀም ማለት ነው ኢፊሽንት ሲስተም ስለሌለ ስለዚህ እዚህ ላይ ግን ምንም አይነት ሙቀት ካልተገኘ ወይም ይሄ ሙሉ በሙሉ ቀዝቃዛ ነው ማለት በሌላ ቋንቋ ሙሉ በሙሉ የገባው ኢነርጂ ወደ ስራ ተለውጧል ማለት ነው ስለዚህ እዚህ ላይ የሚኖረው ቴምፕሬቸር 0 ስለሚሆን ማክሲመሙ ምን ይሆናል ማለት ነው 1 ይሆናል ማለት ነው ይሄ ቲዮሬቲካሊ ነው ፖሲብል ኢምፖሲብል ነው ቲዮሬቲካሊ ግን ፖሲብል ነው ማለት ነው ሶ ይሄ ነው እንግዲህ ማክሲመሙ እዚህ ጋር ደግሞ የተሰጡን 100 ዲግሪ ሴልሺየስ እና 700 ዲግሪ ሴልሺየስ ነው ወደ ኬልቪን ስንመልሳቸው 273 መጨመር ነው ስለዚህ ይሄኛው 373 ይሆናል ይሄኛው ደግሞ 973 ይሆናል ማለት ነው 973 ኬልቪን ይሆናሉ ማለት ነው ስለዚህ አሁን የጠየቅነው ምንድነው how much energy does this engine extract from the hot reservoir in order to do what 5000 joule of mechanical work ከገባው ኢነርጂ ላይ 500 ጁልን ወደ ሜካኒካል ወርክ ለመቀየር ምን ያህል ኢነርጂ ቢገባለት ነው 40%ቱ ባክኖ 5000 ጁልን ወደ ስራ ሚቀይረው 40%ቱ ባክኖ ነው ከገባው ላይ ስለዚህ ምን ያህል ገብቶ ነው ምን ያህል ጁል ቢገባ ነው 40%ቱ ባክነና 5000 ይቅርታ 60%ቱ ባክኖ 40%ቱ ብቻ 5000 ጁሉ ማለት ነው 40%ቱ 5000 ጁል ነው ማለት ነው ያን ያህሉ ምንም ይሆነው ወደ ስራ ቢቀየረው ምን ያህል ኢነርጂ ቢገባ ነው አስ ሂት ማለት ነው እንደ ሂት ምን ያህል ኢነርጂ ቢገባ ነው ጥያቄው እንግዲህ ኤፊሺየንሲ ማለት ምንድነው እንደምናውቀው ከገባው ኢነርጂ ላይ ምን ያህል ወደ ወርክ ተቀይሯል ነው ስለዚህ ወርክ ኦቨር ዋት ኪዌችን ፓርት ዋን ላይ ተናል ገብታችሁ ማየት ትችላላችሁ ቲዮሪያሉ ስለዚህ ወርክ ማለት የተለወጠው ወደ ስራ ያለው ኢነርጂ ነው ኪዌች ደግሞ ኢንፑቱ ነው ማለት ነው ይሄ ማለት ምን ማለት ነው ይሄ ማለት መጀመሪያ 40% ኦፍ ምንድነው ብለናል ኤፊሺየንሲው ይሄ ማለት ኤፊሺየንሲ ነው 40% ኦፍ ማክሲመም ነው ብለናል 40% ማለት 40 ኦቨር ዋት 100 ማለት ነው 40% ይሄ ማለት ደግሞ ይሄኛው ማለት ነው ስለዚህ 1 minus tc minus th what is tc what is th ይሄው እዚህ ጋር ተሰጥቷል ስለዚህ 373 ኦቨር ዋት 973 ማለት ነው 973 ማለት ነው እኛ ደግሞ የምንፈልገው ይችኛዋን ነው ኪውኤችን ነው የምንፈልገው የተለወጠው ምን ያህል ነው ተብለናል 5000 ወደ ስራ ስለዋለ ማለት ነው ስለዚህ ይሄ ምን ማለት ነው ከዚህ ተነስተን እዚች ጋር ይሄ ማለት 5000 ነው ከዛ 1 over 5000 አባስተን መገልበጥ ነው
ወይም ይሄን ፍሊፕስ እናደርገው ማንጣት ስለምንችል ማለት ነው። ማንጣት ስለምንችል ከዛ ወላ በዚህ ወይ ሄደን ስንሰራ QH ስንት ይመጣል? QH ስንት ይመጣል? 20259.32 ጁል ይመጣል ማለት ነው። 32 ጁል ይመጣል ማለት ነው። ስለዚህ ይሄ መልሱ ምንድነው? A ነው ማለት ነው። መልሱ A ነው ማለት ነው። እሺ ሰባተኛ A certain heat engine draws 500 calories per second from a water bath at 27 degrees Celsius and rejects 400 calories to a reservoir at a lower temperature. What is the efficiency of this engine? ነው ጥያቄው። ምንድነው ያለን ያለው? አንድ heat engine 500 calorie heat energy ከምን ወሰደ? ከwater bath ወሰደ። ከwater bath 500 calorie ወሰደና 400 ወደ reservoir ሄደ ወይም ባከነ ማለት ነው። ወደ ማቀዝቀዣ ሄደ። ወደ ማቀዝቀዣ ሄደ። ስለዚህ ምን ያህል ኤፊሽንት ነው ላልን ነው? ምን ያህል ነው ኤፊሽንሲ ወይዚህ ማሽን ነው ጥያቄው? ሶ ኤፊሽንሲ ማለት 1 ማይነስ ለዚህ ጋር በሂት ስለሆነ QC ማይ ኦቨር ዋት QH ማለት ነው። 1 ማይነስ QC ኦቨር QH ነው። ሶ 1 ማይነስ QC ኦቨር QH 1 ማይነስ QC ማለት የባከ ነው ማለት ነው። QH ማለት ሁሉ የገባው ሙሉ ማለት ነው አይደል? ስለዚህ የገባው 500 ነው። QC ደግሞ ወደ ኩለሩ የሄደው ማለት ነው። ወደ ኩለሩ የሄደው ስንት ነው? 400 ነው ማለት ነው። 400 ይሄ ስንት ይሆናል? 0.2 ይሆናል። ስለዚህ በፐርሰንት ታይምስ 100 ነው 20% ይሆናል ማለት ነው። 20% ይሆናል መልሱ ምን ይሆናል ማለት ነው? ዲ ነው ማለት ነው። መልሳችን ዲ ነው ማለት ነው። ጠነኛው ጥያቄ most solids expand upon heating. ያው አብዛኛው solid expand ያደርጋል አይደለ? ስናሞቀው solid expand ያደርጋል ኬሚካሎቹ ማለት ነው ውስጥ ያሉት አተሞች. Which of the following statements correctly describes this phenomenon? ይሄን ፊኖሚና በትክክል የሚገልጸው የትኛው statement ነው የሚለው? ኤን ለምሳሌ እኔ A increase in temperature decrease the vibrational what? Kinetic energy. እንግዲህ ካይነቲክ ኢነርጂውን ይቀንሰዋል ይያለን ነው። ካይነቲክ ኢነርጂውን ይቀንሰዋል ምን መሆኑ? ቴምፕሬቸር ሲጨምር and the amplitude of the atoms constituting the solid ምን ማለት ነው? እዚህ ጋር ይሄ አተም ለምሳሌ ይሄ ማቴሪያል ከነዚህ አተሞች ይሰራል። ልክ ሲሞቀው ይሄ አተም ቫይብሬት ያደርጋል አይደል? ስለዚህ እንደዚህ መንቀሳቀስ ይጀምራል። amplitude ከፍታው ማለት ነው። ከዚህ የሚነሳበት ከፍታው እሱ ምን ይላል? ይላል የእንትን the amplitude of the atom constitute the solid ምን ያረጋል ማለት ነው? ዲክሪዝ ያረጋል። እሱም አብሮ ይያለን ነው። ካይነቲክ ኢነርጂ ዲክሪዝ ካረገ ያው ይሄም ዲክሪዝ ያረጋል ነው። ሮንግ ነው። ቴምፕሬቸር ጨምር ካይነቲክ ኢነርጂ ይጨምራል አይደል? ኢንክሪዝ ዘ ቴምፕሬቸር ኢንክሪዝስ ዘ ቫይብሬሽናል ካይነቲክ ኢነርጂ ልክ ነው። ኤንድ ዘ አምፕሊቱድ ኦፍ ዘ አተምስ ኮንስቲቲዩቲንግ ኢት ይሄኛው ልክ ነው። ኢንክሪዝ ኢን ቴምፕሬቸር ኢንክሪዝ ዘ ቫይብሬሽናል ካይነቲክ ኢነርጂ ልክ ነው። ኤንድ ዲክሪዝ አምፕሊቱድ ኦፍ ይሄ ሮንግ ነው። ምክንያቱም ቫይብሬሽኑ ጨመረ ማለት ስቲል ከፍታው ሞደል ላይ የሚንቀሳቀስበት ከፍታ ይጨምራል እንጂ አይቀንስም። ኢንክሪዚንግ ኢን ቴምፕሬቸር ዲክሪዝ ዘ ቫይብሬሽናል ካይኔቲክ ኢነርጂ ስህተት ነው። ይሄ ኦልሬዲ ስህተት ነው። ስለዚህ መልሱ ምን ይሆናል ማለት ነው? ቢ ይሆናል ማለት ነው። መልሱ ቢ ይሆናል ማለት ነው። አስረኛው ጥያቄ ዘ ፓርቲኩላር ቴምፕሬቸር ኤንድ ፕሬሸር አት ዊች ዘ ሶሊድ ሊኩዊድ ኤንድ ጋዘስ ፌስ of a given substance are all at equilibrium with each other ማለት ነው። ይሄ 2013 ጥያቄ ነው። a phase change ነው ይሄ equilibrium ላይ ሲሆኑ phase change የሚባል ነገር አለ። b critical point ነው ይሄ critical point ላይ ሁለቱ ብቻ at equilibrium የሚሆኑበት point ብቻ ማለት ነው። triple point ሶስቱም equilibrium ላይ የሚሆኑበት point ማለት ነው። ስለዚህ መልሱ ምንድነው ማለት ነው? c ነው ማለት ነው። መልሱ c ነው ማለት ነው። the second law of thermodynamics states that ይሄ ደግሞ 2013 ጥያቄ ነው። የአምና ጥያቄ ማለት ነው። the second law of thermodynamics states that second law ምንድነው የሚለው? ስለ ምንድነው የሚያወራው ያለው ቀደም second law ስለ entropy ነው የሚያወራው። ስለዚህ ስለ entropy የሚያወራ ነገር ካልሆነ ስህተት ነው ማለት ነው። no process is possible in which there is an overall increase in the entropy of the universe. በደንብ አንብቡት ይሄን። no process is possible ስለዚህ impossible ነው ይያለን ነው። in which overall increase in entropy of the universe የሚያረግ process የለም ይያለን ነው። ይሄ ስህተት ነው።
ይሄ ስህተት ነው። ኢንትሮፒ ላይ የዩኒቨርስን ኢንትሮፒ ዲክሪዝ ማድረግ ነው እንጂ የማይቻለው ኢንክሪዝ ማድረግ የሚያደረግ ፕሮሰስ ኦልሬዲ ፖስብል ነው፣ ኦልሬዲ ፖስብል ነው ማለት ነው። ቢ ደግሞ ኖ ፕሮሰስ ኢዝ ፖስብል ኢን ዊች ዜር ኢዝ አን ኦቨርኦል ዲክሪዝ። ይሄኛው ደግሞ የዛ ተቃራኒ ማለት ነው። ኔር ኢዝ አን ኦቨርኦል ዲክሪዝ ኢን ዘ ኢንትሮፒ ኦፍ ዘ ዩኒቨርስ። ይሄ ልክ ነው፣ ምክንያቱም ምንም ነገር ብታደረግ የዩኒቨርስን ኢንትሮፒ እያዛባህ ነው። ከአንተ የወጣ ኤነርጂ ሁሉ የዩኒቨርስን ኢንትሮፒ እያዛባ ነው። ስለዚህ ኖ ፕሮሰስ ኢዝ ፖስብል ኢን ዊች አን ኦቨርኦል ዲክሪዝ ኢን ዘ ኢንትሮፒ ኦፍ ዘ ዩኒቨርስ ፖስብል የሆነበት ፕሮሰስ የለም እያለን ነው። ይሄኛው ልክ ነው። ሲን ተመልከቱ። ቱ ቦዲስ ዛት አር ሰፓሬትሊ ኢን ተርማል ኢኩሊብሪየም ዊዝ ሰርድ ቦዲ መስት ቢ ኢን ተርማል ኢኩሊብሪየም ዊዝ ኢች አዘር የሚለው ይሄኛው ዜሮ ስሎ ነው፣ ከሰከንድ ሎ ጋር የሚያገናኘው ነገር የለም። ዲ ደግሞ ዘ ኢንክሪዝ ኢን ኢንተርናል ኤነርጂ ኦፍ ዘ ሲስተም ኢዝ ኢኳልስ ቱ ምናምን። ይሄኛው ደግሞ ፈርስት ሎ ኦፍ ቴርሞዳይናሚክ ኤነርጂ ነው። ይሄም ከሰከንድ ሎ ጋር ምንም አይነት ግንኙነት የለውም። ስለዚህ ይሄኛው ምን ይሆናል ማለት ነው? ከምርጫ ውጭ ይሆናል። ስለዚህ መልሱ ምን ይሆናል ማለት ነው? ቢ ይሆናል ማለት ነው። መልሱ ቢ ይሆናል ማለት ነው። 12ኛ ዊች ኦፍ ዘ ፎሎዊንግ ስቴትመንት ኢዝ ኖት ኮሬክት፣ ትክክል ያልሆነው የትኛው ነው ነው የሚለው። ትክክል ያልሆነው ኤ ኖ ፕሮሰስ ኢዝ ፖስብል ኢን ዊች። አሁን እንግዲህ የቅድሙ ነው እንደዚህ እቺ እቺ በቃ ተገለባብጣ የመጣችው ማለት ነው። እንግዲህ ኖ ፕሮሰስ ኢዝ ፖስብል ኢን ዊች ዜር ኢዝ አን ኦቨርኦል ዲክሪዝ ኢን ዘ ኢንትሮፒ ኦፍ ዘ ዩኒቨርስ። ይሄ ልክ ነው አይደል? አሁን ቅድም የመረጥ ነው ትክክል በሚለው ላይ የመረጥ ነው ማለት ነው። ኖ ፕሮሰስ ኢዝ ፖሲብል ኢን ዊች ዜር ኢዝ አን ኦቨርኦል ዲክሪዝ ኢን ዘ ኢንትሮፒ ኦፍ ዘ ዩኒቨርስ። የስ ኖ ፕሮሰስ ኢዝ ፖሲብል ኢንትሮፒ ኦፍ ዘ ዩኒቨርስ ዲክሪዝ ቢያደርግ። ቢ ዘ ስፖንታኒየስ ትራንስፈር ኦፍ ኢነርጂ። ስፖንታኒየስ ትራንስፈር ማለት ዊዛውት ኤክስተርናል ኢነርጂ ማለት ነው። ኤክስተርናል ኢነርጂ አፕላይ ሳናደርግበት ዘ ስፖንታኒየስ ትራንስፈር ኦፍ ኢነርጂ ፍሮም ኩለር ቦዲ ቱ ሆተር ቦዲ ኢዝ ኖት ፖሲብል፣ ፖሲብል አይደለም እያለ ነው። ከምን በዲ ከኩለር ቦዲ ወደ ሆተር ቦዲ ትራንስፈር ማድረግ ኢነርጂ ከኤክስተርናል ኢነርጂ አፕላይ ሳናደርግበት አንችልም እያለ ነው። ከኩል ወዴት? ወደ ሆት። ከሆት ወደ ከሆተር ቦዲ ቱ ኩለር ቦዲ ምንም ኢነርጂ አያስፈልግም። ጀስ ሲነካኩ ሙቭ ያደርጋል አለ ሂት ኢነርጂ ይሸጋገራል። ከኮለር ቦዲ ግን ወደ ሆተር ቦዲ ስፖንታኒየስ ከባድ ነው አለ ልክ። ስለዚህ ይሄም መልሱ እንትን ሀሳቡ ልክ ነው ማለት ነው። ስፖንታኒየስ ትራንስፈር ኦፍ ኢነርጂ ፍሮም ኩለር ቦዲ ቱ ሆተር ቦዲ ኢዝ ኢምፖስብል ስፖንታኒየስ ከሆነ። ስፕሪዲንግ አውት ኦፍ ራንደም ካይነቲክ ኢነርጂ ስሮ ሂቲንግ ደዝ ኖት ሪፕሬዘንት፣ በደንብ አንብቡት። ስፕሪዲንግ አውት ኦፍ ራንደም ካይነቲክ ኢነርጂ ስሮ ሂቲንግ does not represent an overall increase in entropy. ካይነቲክ ኢነርጂ ጨምሮ ስፕሪድ አድርጎ ተስፋፍቶ ስሩ በሂቲንግ ምክንያት does not represent overall increase in entropy እያለ ነው። ኢንትሮፒ ላይ ግን ምንም ጀስት ኢንክሪዝ አያደርግም እያለ ነው። ራንደም ካይነቲክ ኢነርጂ ስፕሪድ ሲያደርግ ኦልሬዲ ኦብቪየስ ነው። የሆነ ነገር ካይነቲክ ኢነርጂ በጣም ከበዛ የሆነ ነገር ያዛባል፣ ዲስኦርደር ይጨምራል። ስለዚህ ኢንትሮፒ መጨመሩ አይቀርም። ደዝ ኖት ነው የሚለን። ይሄ ይሄ ግን ስህተት ነው ማለት ነው። ዲን ና ዘ ኮምፕሊት ኮንቨርዥን ኦፍ ኢነርጂ ፍሮም ሆት ሶርስ ኢንቱ ወርክ ኢዝ ናት ፖሲብል። ያ ዛትስ ራይት። የሆነ ሎስ ይኖራል መሀል ላይ እንጂ ሙሉ ከሆት ሶርስ የመጣው ኢነርጂ ወደ ወርክ አይቀየርም። ስለዚህ ኖት ፖስብል ነው የሚለው ልክ ነው ይሄ። ስለዚህ መልሱ ምን ይሆናል ማለት ነው? ሲ ይሆናል ማለት ነው። መልሱ ሲ ይሆናል ማለት ነው። 13ኛ ደግሞ 2009 ዓመተ ምህረት ጥያቄ ነው። ሶስት ሜታሎች 3 ሜታልስ አር ኢን ኮንታክት ኤንድ አር ኢን ተርማል ኢኩሊብሪየም አር ኢን ተርማል ኢኩሊብሪየም ሜታልስ ሃቭ ዲፈረንት ስፔሲፊክ ሂት ካፓሲቲ። እንግዲህ እነዚህ ሜታሎች የተለያየ ስፔሲፊክ ሂት ካፓሲቲ ያላቸው ግን ምን ላይ ናቸው ይላል። ኢንተርማል ኢኩሊብሪየም ናቸው። ዋት ካን ቢ ኮንክሉድ አባውት ዘ ቴምፕሬቸር ኦፍ ዘ ሜታልስ፣ ስለ ሜታሎቹ ቴምፕሬቸር ምን ማለት እንችላለን? ኤ ሲንስ ዘ ሃቭ ዲፈረንት ስፔሲፊክ ሂት ካፓሲቲ ሃቭ ዲፈረንት ቴምፕሬቸር አት ተርማል ኢኩሊብሪየም። ተርማል ኢኩሊብሪየም ማለት በራሱ ራሱ ምን ማለት ነው? እኩል ቴምፕሬቸር ላይ ናቸው ማለት ነው። ስለዚህ ይሄኛው ምንድን ነው የሚለን ዲፈረንት የሆነ ስፔሲፊክ ሂት ካፓሲቲ ስላላቸው ቴምፕሬቸራቸው ዲፍረንት ነው እያለን ነው። ይሄ ስህተት ነው። ይሄ ስህተት ነው። ቢ ዘይ መስት ሀብ ዘ ሴም ቴምፕሬቸር አት ተርማል ኢኩሊብሪየም። ይሄ ልክ ነው። ተርማል ኢኩሊብሪየም ላይ ቢሆኑ ምን አይነት ስፔሲፊክ ካፓሲቲ ያላቸው የሚለው ሳይሆን
ኢኩሊብሪየም ላይ ናቸው አይደሉም የሚለው ነው ማተር የሚያደርገው። ከሆኑ በቃ ቴምፕሬቸራቸው እኩል ነው። ስለዚህ ቢልክ ነው ዘይ መስት ሀቭ ዲፈረንት ኢንተርናል ኢነርጂ። ዘይ መስት ሀቭ ዲፈረንት ኢንተርናል ኢነርጂ እንዴት ተመሳሳይ ቴምፕሬቸር ላይ ሆነው ዲፈረንት ኢንተርናል ኢነርጂ ሊኖራቸው ይችላል? ይህም ስህተት ነው። ዘይ መስት ሀቭ ዲፈረንት ካይነቲክ ኢነርጂ። ቴምፕሬቸር ማለት ራሱ ምን ማለት ነው? አቨሬጅ ካይነቲክ ኢነርጂ ከሆነ ዲፈረንት ካይነቲክ ኢነርጂ ሊኖራቸው አይችልም፣ ምክንያቱም ተርማል ኢኩሊብሪየም ላይ ናቸው። ይህም ስህተት ነው። ስለዚህ መልሱ ምንድን ነው ማለት ነው? መልሱ ቢ ይሆናል ማለት ነው። መልሱ ቢ ይሆናል ማለት ነው። 14ኛ ኢፍ ዘ ኢንተርናል ኢነርጂ ኦፍ ዘ ሲስተም ዲክሪዝስ፣ ኢፍ ዘ ኢንተርናል ኢነርጂ ኦፍ ዘ ሲስተም ዲክሪዝስ ዜን ዋት ኮንክሉዥን፣ ዋት ኮንክሉድ አባውት ዘ ሂት ኤንድ ወርክ ደን። ምንድን ነው ምን ኮንክሉድ ማድረግ እንችላለን ስለ ሂቱና ወርክ ደኑ ማለት ነው። ኢንተርናል ኢነርጂ ምን ከሆነ ዲክሪዝ ካረገ ዲክሪዝ አድርጓል ማለት ምን ማለት ነው? ቼንጂን ዩ ምንድን ነው ማለት ነው? ኔጌቲቭ ነው ማለት ነው። ቼንጂን ዩ ኔጌቲቭ ነው ማለት ነው። ስለዚህ ቼንጂን ዩ ኔጌቲቭ ከሆነ ያው እንደምናውቀው ቼንጂን ዩ ማለት ቼንጂን ኪው ፕላስ ቼንጂን ወርክ ደን ነው። ስለዚህ እንደዚህ ከሆነ ቼንጂን ኪው ፕላስ ቼንጂን ደብሊው ከሆነ የትኛው ነው ኮንክሉድ ማድረግ የምንችለው? ይሄ ኔጌቲቭ እንዲመጣ ምን መሆን አለባቸው? እዚህ ጋር በቃ ቀላል ነው አይደለ? ወይ ይሄም ምን መሆን አለባቸው? ኔጌቲቭ መሆን አለባቸው። ወይ ደግሞ ይሄኛው ኔጌቲቭ ሆኖ ይሄ ፖዘቲቭ የሚሆን ከሆነ ኢን ቫሊዩ የትኛው መብለጥ አለበት? ይሄ መብለጥ አለበት ማለት ነው። ወይ ደግሞ ይሄ ኔጌቲቭ ሆኖ ይሄ ፖዘቲቭ የሚሆን ከሆነ ይሄ ኔጌቲቭ ሆኖ ይሄ ፖዘቲቭ የሚሆን ከሆነ ፖዘቲቭ በቫሊዩ ማነስ አለበት አይደለ? ከዚህኛው ኔጌቲቭ እንዲሆን ከተፈለገ ማለት ነው። ስለዚህ ሂት ኢዝ ሪሙቭድ ፍሮም ዘ ሲስተም ማለትም ቼንጂንግ ኪው ምንድን ነው ማለት ነው? ኔጌቲቭ ነው ማለት ነው። ኤ ላይ ቼንጂንግ ኪው ኔጌቲቭ ነው። ኤንድ ወርክ ኢዝ ደን ባይ ዘ ሲስተም። ስለዚህ ቼንጅ ኢን ደብሊው ደግሞ ምንድን ነው? ኔጌቲቭ ነው ማለት ነው። ይሄ ያስኬዳል። ሁለቱም ኔጌቲቭ ከሆኑ ቼንጅ ኢን ዩ ምንድን ነው? ኔጌቲቭ ነው የሚሆነው። ሂት ኢዝ አድድ ቱ ዘ ሲስተም፣ ወደ ሲስተሙ ነው የተጨመረው ቢ ላይ። እሺ፣ ስለዚህ ይሄ ምንድን ነው የሚሆነው ማለት ነው? ቼንጂንግ ኪው ፕላስ ፖዘቲቭ ነው የሚሆነው። ኤንድ ወርክ ኢዝ ደን ባይ ዘ ሲስተም፣ ወርክ ደግሞ በሲስተሙ ስለተሰራ ይሄ ኔጌቲቭ ነው የሚሆነው። ነገር ግን ይሄ ቼንጂን ዩን ኔጌቲቭ ነው ማለት አንችልም፣ ምክንያቱም ቫሊዋቸው አልተነገረንም የትኛው ነው የሚበልጠው በቫሊዩ። በዛ ምክንያት በሂሳብ ህግ አደለ ኔጌቲቭ ስሪ እና ፖዘቲቭ ስሪ ከሆነ እኮ ያኛው ዜሮ ሊመጣ ነው አደለ? ይሄ ፖዘቲቭ ነው፣ ያው አንዱ ኔጌቲቭ ነው። ስለዚህ ቫሊዋቸው ስላልታወቀ አይሆንም ማለት ነው። ሲ ደግሞ ሂት ኢዝ ሪሙቭድ ፍሮም ዘ ሲስተም፣ ሂት ሪሙቭ ከሆነ ቼንጂን ኪው ምንድን ነው ማለት ነው? ኔጌቲቭ ነው ማለት ነው። ወርክ ኢዝ ደን ኦን ዘ ሲስተም፣ ወርክ ደግሞ ምን ሆነ? አሁን ደግሞ ፖዘቲቭ ሆነ ማለት ነው። ስለዚህ አሁንም ይሄም ቫሊድ አይደለም። ሂት ኢዝ አድድ ቱ ዘ ሲስተም፣ ሂት ወደ ሲስተሙ ነው የተጨመረው። ስለዚህ ቼንጂንግ ኪው ምን ሆነ? ፖዘቲቭ ሆነ። ኤንድ ወርክ ኢዝ ደን ኦን ዘ ሲስተም፣ ይሄኛው ደግሞ ሁለቱም ፖዘቲቭ ሆነ ማለት ነው። ይሄም አይሆንም። መልሱ ምን ይሆናል ማለት ነው? ኤ ይሆናል ማለት ነው። መልሱ ኤ ይሆናል ማለት ነው። ከዚህ በመቀጠል ያለችው ጥያቄ ለራሳችሁ ነው መሰጣችሁ። በጣም ቀላል ጥያቄ ስለሆነች ነው። እስካሁንም የሰራ ናቸው ቀላል ናቸው። ነገር ግን ይሄኛው ግን ከ8ኛ ክፍል ጀምሮ ሰሩት የመጣ አይዲያል ጋዝሉ በጣም ሲምፕል ስለሆነ ነው ይሄን የተውኩላችሁ። መልሱን ትጽፉልኝ ያላችሁ ኮመንት መጻፊያው ላይ ማለት ነው። 2 ሞል ኦፍ አይዲያል ጋዝ አት ቴምፕሬቸር ኦፍ 308 ኬ ኬልቪን ኢዝ ኮንፋይንድ ኢን ቮሊዩም ኦፍ 5 ታይምስ 10 ሬዝ ቱ ማይነስ 3 ሜትር ኪዩብ ዘ ፕሬሸር ኦፍ ዘ ጋዝ ኢዝ ዋት ነው። በቃ ይኸው እዚህ ጋ ዩኒቨርሳል ጋዝ ኮንስታንት ተሰጥቶናል። የጠየቅነው ፕሬዠር ነው ማለት ነው። ምንድን ምን ያህል ነው ፕሬዠሩ የሚለው ካልኩሌት አድርጋችሁ እንድታስቀምጡ ይፈልጋለሁ። በጣም ቀላል ጥያቄ ስለሆነ ነው ማለት ነው ይሄን የተውኩትኝ። በጣም ቀላል ጥያቄ ስለሆነ ነው ይሄንን የተውኩትኝ ማለት ነው። እሺ፣ 15ኛ ደግሞ ዊች ኦፍ ዘ ፎሎዊንግ ስቴትመንት ኢዝ ኮሬክት የሚል ነው። የ2009 ዓመተ ምህረት ጥያቄ ነው። የ2009 ዓመተ ምህረት ጥያቄ ነው። የመጀመሪያው irreversible process is a process that can reverse መጀመሪያ እዚህ ጋር አይቶ መለስ ይችላል። irreversible ብሎ that can reverse ካለ ማይመለስ process reverse ይሆናል የሚል ነገር ካለው ወረድ ስለማያስኬድ እዚሁን ጥለዋለን ማለት ነው። b complete conversion of energy from hot source into work is possible ነው የሚለው። complete ይታያችሁ እንግዲህ complete conversion አሁን ያለምንም loss ማለት ነው። ይሄም ምንድነው wrong ነው። ይሄም ሮንግ ነው ማለት ነው እንጥለዋለን። ሲ ዜር አር ፕሮሰስስ ኢን ዊች ዜር ኢዝ አን ኦቨርኦል ዲክሪዝ ኢን ኢንትሮፒ ኢን ዘ ዩኒቨርስ። ይህም በዩኒቨርስ ላይ ዲክሪዝ ሊያደርግ የሚችል ኢንትሮፒን ፕሮሰስ የለም። ስለዚህ ይህም
ስለዚህ ነው የሚሆነው ማለት ነው ዲንስ እና ኢንትሮፒ ኢዝ ሜጀር ኦፍ ዘ አማውንት ኦፍ ዲስኦርደር ይሄ ራይት አንሰር ነው ማለት ነው ስለዚህ መልሳችን ይሆናል ማለት ነው ዲ ይሆናል ማለት ነው መልሳችን ዲ ይሆናል ማለት ነው 16ኛው ደግሞ which of the following which one of the following statements is correct about what thermodynamic process thermodynamic process አራት አይነት አይተናል አዲያባቲክ አይዞኮሪክ አይዞባሪክ አይዞተርማል ብለን አይተናል እና ስለነዚህ ፕሮሰሶች ነው የትኛው ነው ልክ የሆነው የሚለው ነው ማለት ነው ይሄም ይጠይቃል and sinai in an adiabatic process there is no heat removed or absorbed by the system and its pv diagram is decreasing plot adiabatic process ማለት heat exchange የለም ብለናል ካስታወሳችሁ ወይ ደግሞ ተመልሳችሁ ቪዲዮዎቹን ማየት ትችላላችሁ heat exchange የለም ስለዚህ there is no heat removed ወይም absorbed የሚደረግ heat የለም ማለት ነው pv diagramን ደግሞ ወይም pressure velocity diagram ደግሞ ስናይ እንዴት ነበር pressure volume diagram ስናይ ከዚህ ወደዚህ የሚወርድ ነው አይደለ just decrease የሚያደርግ ስለዚህ ይሄ ትክክለኛ መልስ መሆን ይችላል ማለት ነው ኤግዛም ላይ ብትሆን ለምሳሌ ሌላውን ቼክ አታደርጉም ነው በቃ እዚህ ዘግታችሁ ማየት ትችላላችሁ ኖርማሊ ቼክ ማድረግ ጥሩ ነው እናልባት ሌላ ጋር መልስ ካገኛችሁ የሆነ ቦታ tricky question ጠይቋችሁም ሊሆን ስለሚችል ማለት ነው ቢንስ እና አይዞኮሪክ ነው ቮሊዩም ኮንስታንት የሆነበት ነው እዚጋ ግን ኮንስታንት ፕሬሸር ይላል ይሄ ስተት ነው ሲንስ እና አይዞተርማል ፕሮሰስ ነው እዚጋ ኮንስታንት ፕሬሸር ነው የሚለው ይሄም ስተት ነው አንድ ሁለተኛ አይዞተርማል ላይ ፒቪ ዲያግራሙ ስናይ ሊኒየርሊ ኢንክሪዚንግ አይደለም ከዚህ ጋር ተመሳሳይ የሆነ ነው ዲክሪዚንግ ነው ፕሎቱ ማለት ነው ስለዚህ ይሄም ስተት ነው አራተኛው ወይም ዲ ደግሞ አይዞባሪክ ፕሮሰስ ነው አይዞባሪክ ደግሞ ፕሬሸር ኮንስታንት የሆነበት ማለት ነው እዚህኛው ላይ እዚህ ጋር ደግሞ ኮንስታንት ቮሊዩም ነው የሚለው ይሄኛው በተቃራኒው ስለዚህ መልሱ ኤ ይሆናል ማለት ነው መልሱ ኤ ይሆናል ማለት ነው እዚህኛው የመጨረሻው ጥያቄ ደግሞ የ2012 ጥያቄ ነው አኮርዲንግ ቱ ዘ ካይነቲክ ቲዮሪ ኦፍ ጋዘስ አኮርዲንግ ቱ ዘ ካይነቲክ ቲዮሪ ኦፍ ጋዘስ ኤ ፓርቲክልስ ኦፍ ኤኖ ፓርቲክልስ ኦፍ አን አይዲያል ጋዝ አንደርጎ ኢንኢላስቲክ ነው የሚለው በደንብ ያያያችሁ ኢንኢላስቲክ ኮሎጂ እንደምናውቀው ደግሞ ካይነቲክ ቲዮሪ ኦፍ ጋዝ ላይ ኮሎጂኑ ኢላስቲክ ነው ነን ኢላስቲክ ብሎ ነገር የለም ኢላስቲክ ኮሎጂ ነው ማለት ሉዝ ያደርጉም ኢነርጂ እንትን ሲጋጩ ማለት ነው ስለዚህ ኮሎጂኑ ኢላስቲክ እንጂ ኢንኢላስቲክ አይደለም ይሄ ስህተት ነው ማለት ነው ይሄ ስተት ነው ማለት ነው ይሄ መልሱ መሆን አይችልም ቢን ደግሞ ስናይ ዲፊዥን ሬት ኦፍ ጋዝ ኢዝ ኢንቨርስሊ ፕሮፖርሽናል ቱ ዘ ስኩዌር ሩት ኦፍ ዘ ሞላር ማስ ቢኮዝ ኢትስ ዳይሬክትሊ ፕሮፖርሽናል ቱ ዘ ሞለኪዩላር ስፒድ ይላል ይሄ ትክክለኛ መልስ ነው ምክንያቱም ሂንት ተሰጥቷቸዋል በነገራችን ላይ እዛው ኤግዛም ላይ ሂንት ይሰጣል አንዳንድ እንደዚህ ምን ይላል ግራምስ ሎ ላይ ሬት ኦፍ ዲፊዥን ኦፍ ሲ ማለት ስፒዱ ማለት ነው ከማጋ proportional ነው ነው የሚለው proportionality ነች እቺ ምልክቷ ከማጋ proportional ነው ነው የሚለው ከ1 over root molar mass ነው ስለዚህ inversely proportional to the square root of what molar mass ማለት ነው እስኪ ዘ inversely proportional ነው inversely proportional to the square root of molar mass ነው የሚለው ስለዚህ ይሄ መልስ መሆን ይችላል ማለት ነው ምክንያቱም molar massው ከፍተኛ ከሆነ ስፒዱ ስለሚቀንስ ማለት ነው since the internal energy of an ideal gas is equal to potential energy መጀመሪያ ደረጃ ideal gas ላይ there is no potential energy average kinetic energy ብቻ ነው ያለው ስለዚህ the total of kinetic energy እንጂ potential energy አይደለም ይሄም ስህተት ነው ማለት ነው መልስ መሆን አይችልም ዲን ደግሞ ስናይ average translation kinetic energy of particles of an ideal gas increases as the gas cooled እንግዲህ ታያችሁ ጋዝ እየቀዘቀዘ ሲመጣ kinetic energy ጨምራል ነው የሚለው ይሄ ምንም ማስረዳትም የሚጠበቅብኝ አይመስለኝም ኦሬዲ ግልጽ ነው ስለዚህ ይሄም ሮንግ ነው መልሱ ምን ይሆናል ማለት ነው መልሱ ቢ ይሆናል ማለት ነው መልሳችን ቢ ይሆናል ማለት ነው እንግዲህ እንዳያያችሁት ጥያቄዎቹ ቀላል ናቸው አብዛኛው የኮንሰፕት ጥያቄ እንደዚህ አይነት ጥያቄዎች በቃ አይቀሩም ኮመን ናቸው እናልባትም እዚህ ካሰራናቸው ጥያቄዎች ውስጥ የሚደገም ጥያቄ ሊኖር እንደሚችል አስባለሁ 70-80% ኤክስፔክት ማድረግ የሚደገም ጥያቄ ይኖራል በተለይ ቲዮሪ ፓርቱ ላይ ለዛ ነው ፎከስ ያደረግነው ዩኒት 1 ላይ ብዙ ካልኩሌሽን አበዛም ዩኒት 2 ላይ ነው ዩኒት 2 3 እናም ላይ ካልኩሌሽኖችም ይኖራሉ እነሱም ደግሞ አብረን እንግዲህ እየሰራን እንቀጥላለን ማለት ነው እሺ ተማሪዎች እንግዲህ ከዩኒት 1 ያዘጋጀንላችሁ ጥያቄዎች እነዚህን ይመስሉ ነበር ያው እንደምታዩት በጣም ቀላል ጥያቄዎች ናቸው ምን ነው ከባድ አልመረጣችሁም ካላችሁ ከባድ የለም ይሄ ነው የሚገጥማችሁ በግድ ካልከበደን ካላችሁ ደግሞ ወይ ደግሞ ከዛ በፊት በጣም ብዙ አመት ወደ ኋላ ሄዳችሁ የተሰሩ ጥያቄዎችን ማየት ትችላላችሁ
ምናልባት ከባድ ጥያቄ ያገኛችሁ አይ ሃቭ ኖ አይዲያ ግን እንደዚህ አይነት ናቸው ጥያቄዎቹ ሳይኮሎጂካሊ መሽወድ የለባችሁም ከባድ ጥያቄ ብሎ ነገር የለም ቀላል ናቸው ሁሉም ጥያቄዎች ትሪኪ ሊሆን ይችላል ምናልባት ሊትል ቢት ትሪኪ ሊሆን ይችላል እነሱ ላይ መስራት መለማመድ ነው ምንም የሚከብድ ነገር የለውም ስለዚህ ራሳችሁን አረጋግታችሁ በደንብ ከለሳችሁ ወደ ፈተና መግባት ይኖርባችኋል ማለት ነው እንግዲህ ሁላችሁ ማለፋችሁ እንደምንገናኝ ተስፋ አደርጋለሁ አብራችሁ ቆየሁት ኤልያስ ነበርኩኝ we are father of students አመሰግናለሁ